من اللي تعزز؟ ما تعزز سنيني مالت هالقبين خوانا وبيروني متقوتين ودس تزاورين ولك اوه نكرتا اكباب المارقنا بربن اسفل لكم كازي بالاي امسكنا له اشي امي تتا من امتالش امسكنا له اهنو دزيس متاني وستركتين يكرتا جنان تيكي متاكي تشلال بمي قبا يتشالال مالتي يدرجتو بالا بيتوج كليلا وبتالي يلان تلا بتشاردات ديس لي كاترول تشالو بيس بينو اي تلي انكوان هوني ادلم تنش به بيرسونال تشجر مكنيات يتچنانكو سلو هنا سراوچ انداي بدلو اگاج طيقي سلا نبرنو انتزاك هنا ترو ملكام اهون ود بيت شيدش ما عرفت تشيالش نغا طوات سرا تجمريالش ماشي ملكام ብዙ ቆየሽ እንዴ ከመጣሽ? አረ አልቆየሁም። አዲሱ ስራ እንዴት ነው? ስራ አሪፍ ነው። ሄድኩና ዛሬ ብሮይን አይቼው መጣሁ። ነገ ነው ስራ መጀመረው። ወይኔ አለቀይን ብታዩ። ምን የዘንድሮ ወንድኮ ገና እንዳየሽ ነው ስጪኝ የሚልሽ? ያረሱ አላለም ባክሽ። የፈረደበት የደሃቡርጩን ያሽ አፈርልሽ ነው ይሄን ስራ ያገኘው ትልሻል። ይሄኔ እኮ በዘመድ ነው ስራውን የሚያገኘው። አሪሪና ተሱ እንደዚህ አላለም። እንዴት አባቱ የሚያምር ቆንጆ ወንድም እንደመሰለሽ አቤት አቤት እስኪድገም ወደደም ጠላም እሱንማ እኔ ማድረግ አለብኝ ቆይት ዳርቢ ኖሮስ አላገባም እጁ ላይ ምንም አይነት ቀለበት አላየው ደስ እሺ ፍቅረኛ ቢኖሮስ የኖሯ ህይወት እኮ ነኝ የምፈልገው ነገር ለራሴ ማድረግ የምችል ልጅ ነኝ አላየዋለሁ ያንቺ ልክ ደሙ ይለያል የኔ እናት ብታዩ አንቺ ራስሽ አትለቂው ምን ሆነ ነው እንደዚህ አይነት ነገር ሲፈጠራት የመጀመሪያ ሰው አይደለም ምንም እኮ ልረሳት አልቻልኩ ይሁን ይሁን ያለፈው አንድ ያልኩ አሁን እሷን ማትመልሰው ይልቅ ነቃብና አዲስ ወንድ ለመጀመር ሞክር እስቲ ሞክራለሁ ሞክራለሁ አይደለም አደርጋለሁ ስለ አንተ ህይወት የሚያስጨንቃቸው ብዙ ሰዎች አሉ። እሺ ህይወት እንዴት ነሽ ታዲያ? አሎ ይመስገን ስራውን እየለመድሽው ነው አይደል? የለመድኩት ነው በጣም ጥሩ ግን እንዴ እንደው ካላስቸገርኩ አካባቢውን ብዙም ስለማላቀውም ሳምብላት ፈልጌ ነበር አንድ ላይ መንባላው ይ አረ ችግር የለው እዚሁ አካባቢያችን ምግብ ቤት አለ እንሂድ ወንድዬ ግን እንደው ካላስቸገርኩ አንድ ነገር መጠየቅ እችላለሁ ችግር የለም ጠይቂ ብዙ ጊዜ ሳይ ተተክዛለ ታስባለ እንደው በሰላም ነው ሰው አይደለም የሚያስጨንቅ ነገር ይጣፋል ብለሽ ነው ቢሆንም ያንተ ግን ትንሽ ለየት አለብኝ አዎ ለየት ያለ ነገር ስለገጠመኝ ምንድነው ማወቅ እችላለሁ በነገርሽ ምን ታደርግልኝ ያው እንግዲህ ሀገሬ ሰው ተማክሮ ይፈሱት ፈሳይሸትም አይደል ብሎ የሚለው አንተም ብትነግረኝ ቀለል ይልሃል መመካከርም እንችላለን ሻሉ
ويني النزيل يوتش ويني ينيت منو هنشنو لا باتي مدانيت مكجب جياس كتنبر أنت؟ أنت لك؟ أنا من؟ ليف توست إسركي أرباك شينيت أنا سراتي ناني اندزار نقرر على جنب أرباك؟ أول سانت لك تغنز مين أنت؟ أربنا اشترقاجي إني ويكالونا كرسي سبشاده اندي اندي فاري مين أفاري؟ شاو من دينا مشالين أنت لجي واسد يارك شال اندي ويكالكسو ويكساقو هوني انجي كويس انت برني وصدو بش ام اسمه دو بر بقى اني كاني ستشهدو انت؟ انت ستنجل؟ كاندو ارامتو سمانيو لبرنو مرسونا متالا لشي ደሞ መልስክ በጣም ነው ሽማ መሰገነው ምንም አይደል ችግር የለው ስም ግን ማን ነው ወንዶሰን እሺ እኔ ደሞ ምህረት እባላለሁ ግን ጣፋጭ ይያልክ ጥራኝ ጣፋጭ ደሞ ምንድነው በቃ ጣፋጭ ስለሆንኩ ቤተሰቦቼ ጣፋጭ ብለው ነው ያወጡልኝ በቃ እኔ ልሂድ ወዴት ነው የምትሄደው ወደ ቤት ቀደም ሊፍት ውስጥ ያገኘውበት ቦታ ነው የምትሰራው አዎ እሺ በቃ ነገ መጣለሁ እሺ ቡና ጋብዛለሁ እሺ የምትገርም ልጅ ነች እና ከዛስ ግን ቢሮ መጣች አዎ መጣች ጣም ነው የምትገርም አዲስ አበባ ውስጥ የኖሩ ስራ ለመስራት ግን ከባድ ምንም አታስብን ይዘል የሰምት ይባርዳል ከዛ ነው እንዴት መጣ ከምና ነው የመጣው አባቴ ከፍተኛ ነው ለስኩት ተለማ አሁን ታዲያ እንዴት ነው አሁን ደና የሚገርም ትውውቅ ነው እሺ ከዛስ የሚገርም ፍቅርስ ገባ ቅጣት ብቻ ሳይሆን ፍቅርም ታቃለች ጨዋታም ብቻ አይደለም ቁም ነገር ታቃለች እኔም ከሰራስ ወጣ ሮጬ እሷ ጋር እሷም አባቷን ከአኪም ቤት ተመልሳ ሮጣ እኔው ጋር በፍቅር ቅልጥ ብለና የሚገርም ነው እሺ ከዛስ መረት ማለት ለኔ ከራሷ በላይ የምትንከባከበኝ ፍቅሬ ብቻ ሳትቶ ሁሉ ነገር ነው።
አታድርም አለች። እሺ አንቺ ሰዓቱ ሄደ አይደል? ሳትጨርስልኝ ቢሮ ኒድ ልትለኝ ባልሆነ በባዶ ድሽ ከመጨቀጨቅሽ ምሳችንን በልተን ወደ ቢሮ ንግባና ሌላ ጊዜ ጨርስልሽ። ይቅርታ በተዝረከረከ ቤት ውስጥ ይዤሽ መጣሁ አይደል? አረ እኔ ያለውማ ይዝረከረከም። አረ ይሄን ማድረግ አይጠበቅብሽም ወንድዬ፣ አታካብድ። ጓደኝነት ስለመቼ ነው? አንተ እስካሁን ተኝተልኝ? በእናትሽ ደክሞኛል፣ ትንሽ ልተኛ። እኔ እንኳን ከመጣሁ ስንት ሰዓቴ ነው? ቆይ አንቺ የቤቱን ቁልፍ የሰጠሁሽ በረፍት ሰዓት እየመጣሽ ልትረብሽኝ ነው እንዴ? ኧረ ነው አልሰማክም። እሺ አሁን ተነስቼ ቁርስ ልበላ ነው ከመጣሁ ነው። እሺ ኧረ ወዴት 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 አለው የትም አልሄድኩም። እንዴ እኔ ቤቱን እያስተካከልኩ እኮ ፈዛሃል። የለህም? ምን ነው ደህና አይደለም እንዴ ውዴ? አረ በጣም ደህና ነኝ። አውቃለሁ የኔ ቆንጆ፣ መጥፎ ነገር ላይ እንዳለህ ይገባኛል። ግን ሁሌም ከጎንህ ነኝ። እሺ ውዴ። አመሰግናለሁ በጣም። ምስጋና ያስፈልገው። ይቅርታ ሻወር መውሰድ እችላለሁ? አረ በሚገባ። ምን ነው? ውሃ የለም። ጠዋት ነበር የጠፋው። እኔም ረስቸው። ስለዚህ አሁን ታሪካችንን እንቀጥላለን ማለት ነው። እሺ ሳላስብ ያላሰብኩትን ፍቅር አገኘሁ። ከእሷ ውጪ ሰው ያለ አይመስለኝ። በየሰከንዱ አጠገቤ እንድትሆን ነው የምፈልገው። አባቷ ስተሻላችሁ? ደህና ናቸው። ልጠይቃቸው ብዬ ሳስፈቅዳት ከለከለች። እና ፍራ ነው ታደ? አዎ አባቷን በጣም ነው የምታከብራቸው። እናንተ ግን ሄድክ ወይስ አልሄድክም? ለእሷ ሳልነግራት ሄጃለሁ፣ ጠይቄያቸዋለሁ። እና እሷ አልነበረችም? ውስጥ እንኳን አልነበረችም። ልክ ስወጣ ነው የተገናኘን። በጣም ደነገጠች። ያው አባቷ ፊት ስለሆነ አላናገርኳትም። እሺ ከዛስ? ከዛ አንቺን ማስደሰት ነው። ልቤን ቀጥ እያረክ ነው የምታስደስተኝ? የአንቺ ልብ እኮ ቀጥ አለ ማለት እኔ ሞትኩኝ ማለት እኮ። እንደዛ ኢንተረት አይመቸኝም። እሺ አባትሽ ግን ተጫዋች ናቸው። ምን አልካቸው? ስለ እኔ ነገርከው? አይ አላወራንም፣ ግን ባወራ ምን ችግር አለ? አረ በጣም ነው የምፈራው። አንድ አባቴ እኮ ነው። ታዲያ ማን ሁለት አባት አለ? አባቴ በጣም ትልቅ ሰው ነው።
ለኔ ስል ብዙ ነገር አጥቷል ቤተሰቡን አጥቷል ብቻ ምን ልበልክ ይገርማል አባቴ ሌላ ትዳርና ልጆች አሉት አጋጣሚ በተፈጠረ ችግር ከቤት ይወጣና ከኔ እናት ጋር ይገናኛል ከዛ በአጋጣሚ ነው ይረጋጋለው አባቴ እነን ሲያ ከእናቴ ጋር ይጣፋል ግን ምን ያደርጋል እናቴ አልተረፈች በወሊድ ምክንያት አጣዋት አም ሶሪ ይቅርታ እሺ በጣም የሚያሳዝን ታሪክ ከዛስ እንዴት ሆናችሁ እናቴ ካረፈች በኋላ አባቴ ከቤተሰቦቹ ጋር ሊቀላቀለኝ አስቦ ነበር እንግዲህ ወንድሞቼ ፍቃደኛ ሊሆኑ አልቻሉ ወርሳችንን ተወስድብናለሽ ብለው እኔንም አባቴንም ከቤት አባረሩ ይሄ በጣም ይጨካኝ ስራ ከዛስ አንቺና አባትሽ እንዴት ሆናችሁ ምን ከዛለው በቃ ሁለታችን አንድ ላይ መኖር ጀመርን አባቴ በአገሩ በጣም የተከበረ ሰው ስለነበር በቂ ንብረትም ስለነበረ ለመኖር አልተቸገርንም ወንድሞችሽስ እነሱን አይቻቸው አላቅ አባቴ ገሉብኛል ብሎ ስለሚያስብ ደብቆ ለብቻውን ያሳደገኝ ከዚህ በኋላ ግን እኔ ያለሁልሽ እሺ እሺ ምገርም ነው ስንት አይነት ቤተሰብ ነው ግን ያለው በወለደው ልጅ እንኳን በዚህ መጠን የሚጨክን አባታቸው ለልጆቻቸው ብቻ ሳይሆን ለህዝብ የሚበቃ ሀብት ነው ያላቸው እሷ ግን ለማስተረቅ ምንም አላረገች ያንን እድል እንኳን አላገኘችም የሚገርም ነው ብቻ ስለምህረት እንደዚህ በቀላሉ ነግሬሽ የሚያልቅ ታሪክ አይደለም ያላት ቀብጠቷ ብቻ በቂ ነው በጣም ነው የምወደሽ እኔም በጣም ነው የማፈቅርሽ ፍቅራችን አጋጣሚ ቢሆንም የእውነት ነው ልክ ነው አሁን 12 ልጅ ተወልጄልኝና ቤቱን እያንጫጫ ነው ኧረ እባክህ ባንዲል ታስረጀኝ ስቀልድ ነው እና አንቺን የመሰሉ 3 ቀበጥ ልጆች ተወልጄልኝና ግን ከዛ በፊት ያባትሽ ጤንነት ያሳስበናል አባትሽ ከተሻላችሁ በኋላ ደግሞ አንቺ ትምህርትሽን ትቀጥያለሽ እሺ አራበሽማ ምሩቦኝ እና ነኝ ልስራ ነው አረ አንቺስ
هلا ايش مهرات تشاوك تشاو تشاو هاي مرات بقى غوادنيانم سرانم استرساچ عارف انت ما بفصوم عليك قل لي متفكروا لما تودوا سوق غزي مستات تتمجتوا على باتي اني كنت زي غزي مستات ما رامي بال نغير يمشي ልብ የለክማ ለዛኩ እሺ ይሁንልህ አሁን ለምን ይፈልክ እንትን አስቤ እንትን ምናምን እንድነው በስነ ስርዓት ለምን አትናገር ለምህረት ቀለበት ላድርግና ታስ ቀለበት ቀለበት ይሄ ቀለበት አውሽ አብደን አንተ አምራል በዚህ አይነትማ ነገ ሽማግሌ ይላክልተል ነው እንዴት አላማር የሚወዱትን ሰው ከማግባት ውጪ ምን ደስ የሚል ነገር አለ ምንም የለም እሺ አሁን ወርቅ ቤት ሄደን እንግዛ ያማ አለ እንዴ በዚህ ቤት ወደደ ኑሮ የምን ወርቅ ነው የምትለው በቃ ስንወጣ ከመንገድ ላይ አርቲፊሻል ተገዛና ታረግላታል በእናት ቀንዱን ተው ምታጋዛኝ ከሆነ አጋዘ ያለ በዛ ራስ ይጭ ማስደነግጥ ሁሉ ያደል እንደዚህ የንኮኮም ጋር ማለት ሰው ቢኖር እንግዳ ቢኖር ሐሳብ ላይ ቢሆን እንዲገት ስትመጪ እንዴት አልደነግጥም ግኑሮ ፍቅረኛ ካደለ ሱማንሽ እናታድ እንዴት ግን ዛሬ ሳደውልኝ መጣሽ ያባዬ ነው የምመረው ጥይት ልቀበል ነበር ግን ከሰዓት አሉ በቃ ምሳበልተን አብረን እንሄዳለንሽ አረ ስራ ላይ አይደለክ እንዴ? ችግር የለው ምን ብቻ ነው ዳለው? አይ ችግር የለው። አባባ ግን እንዴት ናቸው? ደና ነው። ለምን አታስተዋውቂኝ ምን እናቀል? አብረን እናስተምራቸው። አረ ዝም ብሎ ማስተዋወቅ አለ እንዴ? ጊዜ ስደርስ ተዋወቃቸዋለሁ። አሁን በጣም ርቦኛል እንዴ? እሺ እንዴ? አቃለው አንቺ በጣም ቀበጥ ነሽ ቀብጥናሽንም ግን በጣም አፈቅራለሁ እጅግ በጣም አፈቅርሻለሁ አንቺን የኔ ብቻ ማድረግ እፈልጋለሁ እባክሽ ታገቢኛለሽ አንተን እራስ እንደማድረግ የሚያስደስት ነገር የለም አንተ ከሁሉም ሰው ትለያለህ ወንዴ በጣም አዝናለሁ ላገባ ካልችልም ኮይንስ ምስተልጋለች ሁሉን ነገር እኮ መታደርገው በሚከለስ ቢሆንም እንደዚህ ማድረግ ግን አልነበረባት ምክንያቱም አሳውቃለች አዎ ተነጋግረን ቢስ ምንም ምክንያቷ አይ ምክንያቷ እንኳን ይቆይሽ ሌላ ጊዜ ነግርሻለሁ ኦ ማይ ጋድ አንቺ ሰዓት በጣም ሄደ መሸብሽ እኮ
ሜድ ይኖርብሽ። ይጠፋል እንዴ አንቺ? ወንድ ይጋኔ ባክሽ። እህ አለቀይ ነው። ናቴ ህይወት እኮ ነኝ። የምፈልገው ነገር ማድረግ የምችልሽ ነኝ። ረሳሽው? በይሽ ቻው። ደውልሻለሁ። ያንተ ኮልዬ ደህና አደርሽ? ተነሳሽ እንዴ? እንዴት አደርሽ? አልጋው ተምጭ? አዎ ቆንጆ እንቅልፍ ተኝቻለሁ። እና ታዲያ ቁርስ ሰዓት በይል ትጂ ነው እንዴ? ወይ ወንድ ይቀበል። ዛሬ የእረፍት ቀኔ ወለት ይቀበል። እሺ እንደዛ ከሆነ ልሸኝሻ። አይ አይ ፕሊስ ፈልግ እንደ አይደጣቸው። እሺ አለ ነገ ቢሮ እንገናኛለን። መልካም ቀን ይሁንልህ። እሺ ላንቺም ይሁንልሽ። አንቺን ወሬ ለመስማት እንደዚህ መጓጓት አለብኝ? አንቺ ደግሞ እዴ ያወቅሽ መንገድ እንዴት ዝግ እንደሆነ ትራንስፖርቱ በዛ ላይ ለዛ ነው የቆየሁት። እሺ እሱን ታዩና አሁን እንዴት ነበር አደር? አሁን ለዚህ ወሬ ነው እንደዚህ ሰፍ ብለሽ የጠበቅሽ እንዴ? ከዚህ በላይ ምን አለ? ሲወራ ራሱ እኮ አንጀት ነው የሚያርሰው። እባክሽ አላደረግንም። ምን እርግጠኛ ነኝ ሰክሮ መጥቶ አልጋው ጋር እንደደረሰ እንቅልፍ ወስዶት መሆን አለበት። ሲጀመር እኔ ለዚህ ጉዳይ አልሄድኩም። እና ለምንድን ነው ወንዴን የራሴ ለማድረግ ነው የማይሄድኩት? አልገባኝም። የሆነ ፍቅር ቢጤ ነገር ይዞታል መሰለኝ። ያላዝናል። ወንዶች ደግሞ በፍቅር ይጎዳሉ እንዴ? ምን አባቱ አቅመሳው እንደሆነ አላውቅም። ጠዋትና ማታ ስለ እሷ ነው የሚያወራው። እንደ ጣዖት ነው ብታይ የሚያመልካት። እንዴት እንደሚያስጠላ። እና አሁን ምን ልታረጊ ነው? ያው እንደተለመደው እንግዲህ ወንድዬ፣ እኔ ፍቅር፣ እኔ ጌታ ምናምን እያሉ ሰተት ብሎ ልቡ ስር መግባት ነው። ያጣፍጥልሽ ጓደኛዬ። ቤት መሆኔን በምን አወቅ? እሑድ አይደል እንዴ? ከቤት የት ሄደ? መሄጃ የለውም እያልክ ነው? መሄጃ ካጣማ እኮ ወራቶች አለፉ። እንደ ሰው አትዝናና፣ ኳስ አታይ ወይ አትጠጣ። እኔ ድሮ ድሮ የማውቀው ፍቅረኛው ጥላው ሄደችው ባንኮኒ ተደግፎ ነው። አንተ ጋር ምንም የለም። ጠጥቼ ራሴን ከማስጨነቅ እንጂ ምን አመጣ? አሁንም እኮ ጭንቀት ውስጥ ነው።
ብቻም መተከስ ብቻም ሆን ጓደኞቼን መሸሽ ቆይ ለመጨረሻ ጊዜ ቤት ሄድኩኝ እቺ እርግጠኛ ነኝ ምረት ከሄደች ሄደ ጠይቃቸው አጣቀ ምን አርገነ የምትለኝ እንትስ ብቻም ሆን ከፈለኩሽ ብቻ ነው ለምን አመጣህ ወንዲ ነቃነቃ ምን እንደሆነ ለውጥ ያስፈልጋል በቃ ነቃነቃ ምን ምንም ሰው አልተረዳም እኔ እኮ ያለሷ መኖራችን እንደዚህ አይነት ነገር ባንታል ተጀመረ እንዴ ተነሳው እንደ ልብስን ቀይር ማሸብ ምን አንከ አረኔ ያለው ተነሳለስ ልብስን ቀይር ነው ታ ዳገርኩኝ እግዚአብሔር እስኪ እንዴት አደረሽ ዋው ዛሬ ደማጣ ምን ወጣ አመሰግናለሁ ትናንት ሰላም ገባሽ ብዬ ሳልደውልሽ ቀረሁ አይደል? ይቅርታ። ሰላም ባልገባማ እዚህ አታገኘኝም ነበር። ታውቀለ በጣም ይናፍቅ ለምን እንደሆነ ግን አላ ምን ነው? እኔ አናፈኩም እንዴ? ግባ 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 ግባ። በጣም ይቅርታ አረበሽኳችሁ እንዴ? አረ በፍጹም። የድርጅታችን ምክትል ስራ አስኪያጅ ተዋውቃት። አሜን ባላ ህይወት ባላለው ስላወኩ በጣም ደስ ብሎኛል እና የሚጠጣ ምን ላምጣ ታዲያ ውሃ ካለ በቂ ነው ወንድዬ ላንተስ ምን ላምጣለ እኔ እንኳን ይቅርብኝ አመሰግናለሁ እሺ ተጫውቶ በቃ thank you ምንድነው ወንድዬ ላንተስ እንዴት በጠዋት መጣሽ? ምን ነው ቀሰቀስኩህ እንዴ? አይ ተነስቼ ነበር አልቀሰቀስኩም። እኔ ማስተናፍቀኝ ቁርስ አንድ ላይ እንደምበላ ብዬ ነበር። ልብስን ቀይርና አንድ ላይ ቁርስ እንብላ። ዝም ብለሽ ነው ግን እኮ መቸገር አልነበረብሽ። ወንድዬ ለአንተ ያልተጨነኩ ለማን ጨነቃለሁ? እኔ ወጥ ተነስ ልብስን ቀይርና ቁርስ እንብላ። ነው አዲሱ ፍቅር ፎንቃ ያገባለት ነው? ምን ፎንቃ ያገባለታል ብለሽ ነው? እቺ ምረት የምትባል ልጅ ካንክሪት ሆናብኛለች። እንዴት ብታረጋው ነው በፍቅሮ የታወረው? እንጂ አባቷ ታውሯል ብታይ። ቆይ አሁን ምን ልታረጊ ያሰብሽ? አንዴ ሞክሬ በቃኝ የምልሶ አይደለው። እስከመጨረሻው አይዋለሁ። ቀጣይ ፕላንሽስ ምንድነው? አንድ ያሰብኩት ነገር አለ። እሱን ሞክራለሁ። ያሳካልሽ ወይ? አይኗን እንኳን ማየት እንኳልቻል። ገና አጠገቧ ሲደርስ ምናገረው ነገር ይጠፋብኝ። በጣም አሪፍ ነው አብሮ አዲስ ይሁን ለመጀመር ይረዳል። ቆይ ለምን እድል አሰጣት? ኦሆ እድል ሰጥቼ መጀረሻው ባያምርስ? ያምራል አምርም ብለን የጀመርነው ነገር እኮ የለም። ነገ ምን እንደሚፈጠር ታውቃለህ? አረ መልካም መልካሙን አስብ። ስታወራው ቀላል ነው፣ በተግባር ነው የሚከብደው። አላግዝ ነገር እሷ እኔን አትወደኝ። ቀልድ አንተ ምን አለብህ?
ይኸውልህ ወንድዬ፣ እነዚህ ፋይሎች ከዋናው መስሪያ ቤት የመጡ ናቸው። ዛሬውኑ ፈርመን ማስረከብ አለብን። በቃሽ፣ ትንሽ ጊዜ ስጭኝ፣ አይቻቸው ፈርሜ እነግርሻለሁ። ምን ሆንሽ? አረ ነይ እዚህ ጋር ቁጭ በይ። ነይ እንዴ። ምንድን ነው አንዳንዴ እንደዚህ ያደርገኛል? ታዲያ ሐኪም ቤት ልውሰድሽ እንዴ? ደህነኝ፣ ወደ ስራ ልመለስ። እንዴ ምን ነካሽ? ስራ እኮ የሚሰራው አንቺ ጤና ስትሆኝ ነው። ወይ ካልሆነ ወደ ቤት ሄደሽ አረፍ። ቤቴማ የቲም ልጆች አያስተኙኝም፣ ጫጫታቸው መከራ ነው። ታዲያ እኔ ቤት ላድርስሽ እንዴ? አይ ወንድዬ፣ አንተም አስቸኳይ ስራ አለብህ። ባይሆን ጓደኛዬ ጋር ደውልና እሷ እናስቸግራታለን። ስልክሽ ወይ? ምን ሆነ ነው? ትንሽ ራሷን አሟት ወይ? ዱዬ ታውቂልን፣ አልፎ አልፎ እንደዚህ ያደርገኝና። ኧረ አላውቅም። ለምንድን ነው ያልነገርሽኝ? አዙሪ ነው እንዲ ያልሽው? እሱማ ላንቺ ብርቅ አይደለም። ኤደን እባላለሁ። ወንደስ ሂዊ ስላንተ አውርታጠቅም። ስለ እኔ ምን? ስለ ፍቅርህ፣ ስለ ስራ አክባሪነትህ። እኔ አሁን አስቸኳይ ስራ ስላለብኝ ነው ያልሸኘኋት። እባክሽ አንቺ አድርሻት፣ ይሄው የቤቴ ቁልፍ። በቃ አድርሻት እኔ ቤት። ወንድዬ ይቅርታ አስቸገርኩ አይደል? አይደል። ይህ ቀልድ አይደለም፣ ወጥመድ ነው። ወጥመድ? የምን ወጥመድ? ወንዴን እኔ የማደርግበት ወጥመድ ነው። አንቺ ምን አይነት የተረገምሽ ነሽ? እኔን ከዛ ድረስ ያስመጣሽኝ እሱን ያንቺ ለማድረግ ነው እንዴ? ምን ችግር አለው? ጓደኛ አይደለሽ እንዴ? ስልክ እየጠራ ነው። እንዴት ነው እንዴ? ደህና ነኝ። አስጨነቅኩ አይደል? አይ ምንም አያስፈልገኝም። ጓደኛዬ ኤዲ ስላለች ሁሉንም ነገር ታቀርብልኛለች። እሺ እንዴ? ቻው። ቆይ ምን ታደርጊ ነው ታዲያ? ምን አደርጋለሁ? ጥሩ ወጥመድ አዘጋጅቼ እጠብቀዋለሁ ማለት ነው። አደራ፣ በኋላ ደግሞ እኔን አስደውልሽ እንዳታስጠሪኝ። አታስቢ ጓደኛዬ፣ በኋላ የኔን ነው እንደ ጊዜ ነው። አላስቸግርሽም። አሳስብሽ እንዴት ነው ተሻለሽ? አሁንማ ተሽሎኛል ወንድዬ። እድሜ ላንተ። ይቅርታ ወንድዬ፣ እኔ ቤት ውስጥ ሰው እንደዚህ ትንሽ ሪላክስ ማድረግ ደስ ይለኛል። አረ ምንም ችግር የለውም። እንዴት ነው ታዲያ?
ልብስ የወደድከው? በጣም ይቅርታ ትንሽ ስራ በስቶት ነው። ይሄ ደግሞ ላንች ስጦታ ነው። ለኔ? እውነት? አአ አቤት ነው መታየ። ለምን ለየው በእናተ? አይቻ መቤት ታየ። አሁን ምሳችንን እንብላ። ጎጎ አይ በእናተ ለየው በቃ። አይ አይ አቤት ነው መታየ። አቤት ነው መታየ። ምሳ አሁን እንብላ። ቀሚስ ወይኒ ደሞ እንዴት ነው የሚያምረው? በጣም ነው ሙዱ ይን ከለሩ ነው። ወይኒ ይሄን አርግ ይመች ነው ምቀብዘ? ወንዴ ወንዴ አንተ ወይ እቴ ሄድክ አሎ እና ታዲያ ምን ነው ልብስ ያምረው ወይ ቢስ ጠይቅ ያምራል ብለ ማለት አደርክ? ቆንጆ ነው ቆንጆ ነው። እኔ በጣም ነው ወይ ነው ታጣረ እንዴ ጭርሳት ላይ ነው እንዴ ደሞ መጠጣው? አመሰግ
ማታ አብረን ነው እንደያደርነው አንዴ ስለስሚል ጣፋጭ ሆነ ፍቅር ግዚያ እንድ ላይ ያሳለፈን መስል አላስተውስም እንትላይ ነው እንዴ ወይኑ ነው መስልኝ እኔ ምንም አላስተውስም እንዴት ደስምል ግዜ መስል ያሳለፈን ማስተል ሰማ እንዴ እንዴ ወይ ወዴት ነው የልቲ ነው ሩቦኛል ቁርስ አሰርኩ ቁርስ እሺ በቃ ሰርቼ ቀሰቀስሻለሁ ጉዶኩ ምን ነው የተፈጠረ ነገር አለ ተኛው እስከዛሬ ተኝታ አጣቀም እንዴ ወንድሜው ደብደት እየሄድክ ነው ቆይ ከማጋን የተኛው ከህይወት ጋር ለምን ነው ታዲያ የሚያስብለው ሳይ ጓደኛዬ ወንድሜ እንኳን ደስ አለ አንተ ሰው ያማህል ከህይወት ጋር እኮ ነው ተኛው ይሄ ምን ነው ደስታ እሺ እንዴት ነበር አዳም እኔ ምንም አላውቅም ጧት ስነሳ በቃ ካጠገብ ያገኘሁት አሪፍ አዳሩን ለማወቅ ድጋሚ ማደር ነው አንተ ደግሞ በቁም ነገር ሰዓት ቀልድ አትቀላቅል ፈገግታ ወንዴ ነው አደስታይ ተሳካ እንዳት ይወት ኮነኝ ማድረግ የምፈልገው ነገር ሳላደርግ የምቀር ልጅ አይደለሁ አብራቹ አደራቹ ድርቅ ድርቅ አረጋቹ እዴ እየተረጠርሽኝ ባሉነ እንዴ ቆይ ምን አለሽ እንዴ ምን ይላል መጀመሪያም ደንዞ ነበር ከዛ ደግሞ ይባስ ደነዘዘ ቆይ ግን ጥሎሽ በሄድስ እሱ ጥሎኝ በሄድ ነው ዝም ብዬ የምቀመጥ ይመስልሻል? ቀልደኛ ነሽ እናት ወንዴ እንዴት ነሽ ህይወት? አሎ በሰላም ነው? ስልክ አታነሳም? እኔ ማውራት አትፈልግም? የተፈጠረ ችግር አለ? ትንሽ ብቻዬን ሆኜ ስለራሴ ማሰብ ስለምፈልግ ስለራሳ አስበ ከጨረስክ ስለኔና ስላንተስ ማውራት እንችላለን? ይኸውልሽ ህይወት ስለተፈጠረው ነገር በጣም አዝናለሁ ግን እኔ ይወለ ወንዴ አቃለው ጥሩ ስሜት ላይ እንዳልሁንክ እንደዚህ አይነት ነገር ውስጥ መግባት እንደማትፈልግ አቃለው ግን ደሞ እኔ እንደዚህ አይነት ነገር ውስጥ የገባሁት ፈልጌና ወድጄ ፈቅጄ ነው ፍቅርም ቢሆን ደሞ እንደዚህ ባንዴ የሚመጣ ነገር እንዳልሆነ አቃለው ግን ስንላመድ ሁሉም ነገር ይሆናል እባክህ እኔ ወድ እኔ እኮ ወድሃለሁ እኔ እኮ ወድሃለሁ ወንድዬ እባክህ
ህይወት አንዳንድ ነገሮች ምክንያት አላቸው። ትንሽ ጊዜ ሊኖረኝ ይገባል ላንቺ ቦታ እንዲኖር። እንዴነሽ? ጠፋሽ እኮ። ይሄ አዲስ ፍቅር እኮ ያለውልሽ። ምን ይደረግ ብለሽ ነው? እንዴነሽ? ጠፋሽ እኮ። ይሄ አዲስ ፍቅር እኮ። ምን ይደረግ ብለሽ ነው? ዲዬ ከወንድ ጋር እኮ ብዙ ቆያችሁ አይደል? አይገርምሽም? ሁለት ወር ሊያልፈን እኮ ነው። በይ ቶሎ ቶሎ በሉና አግቢና እኔንም ሚዜ አድርጊኝ። አሁንም የት ይቀራል ብለሽ ነው? እኔ የምልሽ ሄዱዬ፣ በጣም መርቦኛል። እንግዲህ እንብላል። አንሳው እንጂ። ግን ለምን? ለምንድን ነው እንደዚህ የሆነ? እኔ አላሽም። ዛሬም ነገም ወድሃለሁ። አገልግሎት እንዴ አልሽ? ለምን አልቀበልም አልሽ? ወንዴ አሁን አንተ ልቀበልበት ሰዓት አይደለም። በጣም አዝናለሁ። በቃ ለዚህ ነው ወዳለው አፈቅርሃለሁ የነበረው ለዚህ ነው። አሁንም ወዳለው ከምትለው በላይ ግን ምን ምርጫ የለኝም። አንተን ከመረጥኩኝ አባቴን አጣዋለሁ። ወዲን ደሞ በፍጹም ማጣት አለ። ያባትሽ ጉዳይ እኮ ከኛ ፍቅር ጋር ምን ማያገኝ። አባቴ ቤተሰብ ክትትል ያስፈልገዋል። አባቴ ደሞ እንዳት ሀገሩ ስጪ መንከባከብ ያስፈልገኛል። ወንድዬ አንተ በጣም ጥሩ ሰው። እኔ እስከምመጣ እንዳትጠብቅ። በቃ የራስን ህይወት ነው። ቅርብ እያለምንሽ ይህ ቀለበት የእኔ ማስታወሻ ሁሌም ጠብቅሻለሁ። ሁሌም ወድሻለሁ። እኔም በጣም ነው የምወደው። ምንድን ነው አንሳው እንጂ። እሺ እሺ። ሄሎ። አረ ችግር የለውም። በሰላም ነው? ምን ሆነሽ ነው የምታለቅሽው?
በጣም ለማዝ ነው ምረት ቆዩ ከመቱ ምንድነው ንገሪኝ እመቸለውን ሁሉ አደርጋለሁ ምን ግዴለሽም የቻልኩትን ሁሉ ረዳሻለሁ አሁን የት ነው ያለሽ ይኸውልሽ ምረት እዛው ያለሽበት ሀገር ላይ አንድ ወዳጅ አለኝ የሚያስፈልገውን ነገር ሁሉ አድርጉ ወደዚህ ወደ አዲስ አበባ ይልክሻል እሺ ቻው እደውልልሻለሁ ማን ነው እንደዚህ የምታወራው ምህረት ነች ምህረት ማለት የድሮ ፍቅረኛ በጣም ችግር ውስጥ ነች ልንረዳት ይገባል እንዴት ነው ወደድሽ ይኸውልሽ የእኔ ቆንጆ ይህን የተከራየንልሽ ለጊዜው ማረፊያ ነው እሺ እስከ ዛራሽበት ነው የተስተካከለ ነገር እንፈልጋለን በጣም ነው የማመሰግነው ለምን እንደምታለቅሽው ከዚህ በኋላ ማበርታት ነው ያለብሽ ለሚያስፈልግሽ ነገር ሁሉ ከጎንሽ ነኝ አው ዲውልሽ ከጎንሽ ነን ያለ ነው ዛሬ አረፈበይና እንደምንም ነገ ደግሞ ነው የመጣና ልብስ እንገዛለን እሺ አይዞሽ እንደተሻው አይዞሽ ወርታምሽ አይዞሽ ወርታምሽ ከጎንሽ ነን እንዲማቱኝ መሰግናለሁ ልብሶቹን ወደድሻቸው? አዎ ወድጃቸዋለሁ። አመሰግናለሁ በጣም። እኔ የምልሽ ወንድሞችሽ ግን እዚህ ያለ ምን ብታረጋቸው ነው እንደዚህ ባዶችሽ ነው የሰደዱሽ? አረ ህይወት እንደዚህ አይባልም ምን ሆነሽ ነው? ምን አልኩኝ? ትክክል ነኝ። የኔ ቆንጆ እሷን ታያትሽ ተጫዋች። ደግሞ የምን ጨዋታ መጣሽ? እዛው ቤቷ ሄዳ ትጋደም እንጂ ማቺ ስለመጋደም ነው የመጣችው እዚህ ሰሚኛልሽ ምረት ይጅና ወደ ቤትሽ እዛ ሄደሽ ተኝ ሀጅር ብለህ ብለህ የድሮ ፍቅረኛን አስመጣህ አይደል ምን አባት ይላል እንደዛ ችግር ውስጥ ሆና ሳያት አላስችላል እንዴት ግን ህይወት ይሻለች አይ ነገሮችን አስቀድማ ታቅ ስለነበረ እሷን ለማሳመን እንኳን አልከበደኝም። መፍቀዱንስ ፈቀደች? እንዴት ነው የሚዘለቀው ነው ዋናው ቁም ነገሩ? ህይወት እኮ እንደምታስባት አይነት ሰው አይደለችም። ህይወት እኮ በጣም አዛኝና ሩሩ ሴት ነች። ዛሬ እንኳን ምረትዬ ልብስ የለሽም ወተን ካልገዛም ብለው ይሄው አሁን ሾፒንግ ላይ ናቸው። አሪፍ ነው አባቴ። ለማንኛውም ነገሮቹ ወደ ግጭት እንዳይቀየሩ ተጠንቀቅ። አይ ምንም አይፈጠርም። ይልቁንስ ምህረት ካለችበት ሀዘን ውስጥ መውጣት አለባት። ምንም ችግር ሳታይ ያደገች ልጅ ነች። በዚህ ማለበዛ ነገሮችን ፊክስ ለማድረግ ሞክር። ቆይ ለምንድነው ልጅቷ እንደዚህ የምታንገላቻት? የምርሽ ነው? ልጅቷ እኮ ጠላቴ ናት። ማለት አልገባኝም። ይኸውልሽ ኤደን፣ ልጅቷ የወንዴ የድሮ ፍቅረኛ ናት። ያ ማለት ደግሞ ችግር ይፈጠርብኛል። ስለዚህ በዚህም በዛም ብዬ እንደምንም ብን ብላ እንድጠፋ ማድረግ አለብኝ። ቆይ ይሄን ያክል የሚያስጨንቅሽ ነገር ከሆነ ለምንድን ነው ከበፊቱ እንድትመጣ ያረክሽው? ወንዴን አታውቂው። እኔ ዝም ብለው ቀጥ ብሎ ባህር ዳር ነበር የሚሄደው። ወይሻው ምን ታረጊ? ምን እንደማደርግ ማሳይሻለሁ። እኔ እኮ ህይወት ነኝ። እንዴት አድርጌ ብን አድርጌ እንደማጠፋ ታያለሽ። ሰላም እንዴ? ድንሽ ጣፈጥ ላን ጣፈው ብሻል ጣፈጥ እንጣፋ እድሜ ላንተ
ይህን ያንተ ባት ኖር ኖሮ የአውሪ መጫወቻው እኚህ ነበር። ያለፈው አልፏል። አሁን ስለ ነገሽ እንድታስብ ነው ፈልገው። የምን ለቅሶ ነው? የምን ሀዘን? እኔ ሳቂተዋን፣ ተጫዋቿን፣ ቀበጧን ምህረት ነው ፈልገው። ከዚህ በኋላ ደግሞ ነው ያለው የምትፈልጊውን ነገር ሁሉ ነው ያደርግልሻለሁ። አሁን ወጥተን ምሳችንን በልተን ተጫውተን አምሽተን ትመጫለሽ። ልብስሽን ቀይር፣ እኔ ደጅ ጠብቅሻለሁ። ምን አይነት ጥያቄ ነው? ጥያቄ ነው? እንድትመልስልኝ እፈልጋለሁ። ሰዓቱን አይተዋል? ከምህረት ጋር ነበርን፣ እየተጫወትን ራት ስንበላ አመሸ። ከምህረት ጋር ነበርክ? ስትጮት ራት ስትበላ? ከኔ ጋር እኮ አንድ ቀን ራት በልተህ አታውቅም። ከእሷ ጋር ሲሆን ቁርስ፣ ራት ምናምን ይታይሃል እንዴ? ለምን በመልካም አታስቢው? እኮ ከድሮ ፍቅረኛ ጋር ራት ቁርስ ምናምን እየበላ በመልካም እንድረዳልን ነው የምትፈልገው? የምርህን ነው? እኔ አሁን ጭቅጭቅ አልፈልግም፣ ደክሞኛል። ጥሩ፣ ለእሷ ቢሆን ኖሮ ግን እንደዚህ አትላትም ነበር። በእኔ አቅም የምሰራው ነገር ካለ ፈልግልኝ። የምን ስራ ነው የምትይው? አርፈሽ ትምህርትሽን ትማሪያለሽ። የሚያስፈልግሽን ነገር ሁሉ እኔ ነው የማደርግልሽ። የቤት ኪራዩን ምን እከፍልልሻለሁ? እሺ አንተ ካልክ። ቆይ ለምንድን ነው እንደ በፊትሽ የማታወሪ? ካልተጠየቅሽ አትናገሪ? ያንን ሳቅና ጨዋታሽን ለለመደ ሰው እኮ እንደዚህ ስታኩርፊ በጣም ነው የሚከብደው። እሺ ጨዋታ ሄሎ፣ የት ነህ ነው? ምህረት ጋ ነኝ። ምህረት ጋ ነኝ? ምንድን ነው ምህረት ጋ ነኝ? ምህረት ጋ ነኝ? ምህረት ጋ ነኝ? ምንድን ነው የምትሰራው? እዚህ ያለውን ስራ ማን ይስራል? ምንድን ነው ችግር አንተ? አረ በጣም ደህና ነች፣ ሰላም እያለችሽ ነው። እንዲ የምትቀባጥረው ምንድን ነው የምትለው? ምንድን ነው የምታወራው? እሺ አታስቢ፣ የሚያስፈልጋትን ነገር ሁሉ እኔ ያደርግላታል። እሺ ቻው። ይኸውልህ ትሰማኛለህ ማለት ነው። አሁን ሆኖ እንድትመጣ መነጋገር አለብን። ህይወት ነች፣ ሰላም ብላሻለች። እሺ ለኔም ሰላም ብላ ሰክነሽ። አረ ችግር የለውም፣ ግዴታ። ለምን አትረጋጊም ትኛለሽ? ሄዱ እንዴት ተረጋጊ ትኛለሽ? የለም እኮ ይኸው ስራ ሰርቶ አያውቅም።
ይሄ ቢሮ ውስጥ ማንም ስራ የሚሰራ ሰው የለም። እሷ ከመጣች ጀምሮ እሱ እዚህ የለም። ተረጋጊ ትይኛለሽ ደግሞ። እሺ ሲመጣ በቃ ታወራለሽ። ማ እኮ እሱ መጥቶ የንቀቱ ንቀት እኮ እሷ ከመጣች በኋላ እኮ ጭራሽ ውጪ ማደር ጀመረ። ወይ ደ አንቺ ትቀልጃለሽ። በቃ ተረጋጊ። እንዴት ነሽ? ሰላም? ወንዴ ለምን? እሺ ለምንድን ነው የፈለግሽ? ምን ሰላም አለ? ያ ጓደኛህ እያለ ምን ሰላም አለ? ምን ነው የተፈጠረ ነገር አለ? አቤል የተፈጠረ ነገር አለ ወይ ብለህ ትለኛለህ? ከቅምጡ ጋር እየዋለ እያደረ የተፈጠረ ችግር አለ ብለህ ትጠይቀኛለህ? ወንዴ እኮ ከእሷ ጋር ግንኙነት የለውም። ስለሌለው ነዋ። ግንኙነት ስለሌለው ነዋ ውሎውም አዳሩም ከእሷ ጋር የሆነው። አቤል ከኔ ጋር እኮ አንድ ቀን እንኳን ውጭ ወተን እራት በልተን አናውቅም። ከእሷ ጋር ሲሆን ግን ቁርስም እራትም ይበላልኛል። በቃ ተረጋጊ፣ ሲመጣ ቁጭ ብለን እናወራለን። ተረጋጊ ትለኛለህ? አልረጋጋም። ምንም የሚያረጋጋ ነገር የለም። እሱ በዚህ ጸባዩ ከቀጠለ ቤተሰቦቻችንን እሰበስባለሁ፣ አዋርደዋለሁ። ምንም የሚያረጋጋ ነገር የለም። ኬት ተገኘህ? አቤል ከየት ተገኘህ ዛሬ? የት አምሽተህ ነው? ሰላምታ አይቀድምም? ምህረት ጋር ነበርኩ። የሰማህልኝ ማለት አቤል፣ ከቅምጡ ጋር የትም ተልከስክሶ ደሞ አፉን ሞልቶ ምህረት ጋር ነበርኩ ይልልኛል። ስነ ስርዓት አይኖርሽም እንዴ ላነጋገርሽ? እንዴት ነው እንደዚህ የምትናገር? ደሞ ካንተን ብሶ ጭራሽ ስለ ስነ ስርዓት ለእኔ ትነግረኛለህ? አታፍርም? አንቺ ቆይ ምን አድርግ ነው የምትይኝ? ነኝ ቆይ ቁጭ ብላችሁ በስነ ስርዓት ለምን ችግራችሁን አፈቱ? ይህንን እኮ ለማድረግ እሷ ሰሚ ልትሆን ይገባል። አቤል አንተ ከሰማህልኝ ይበቃኛል። ትሰማኛለህ? ይቺ ያመጣሃትን ልጅ መልሰህ ካላባረርካት እኔ እናንተ አንድ ላይ አንቀጥልም። የጭቅጭቃችሁ መንስኤ ምረት ኮረጅ የሚያስፈልጋትን ነገር አሟልተ ለምን አሸኛት? እሷ ኮር ምንም የምታውቀው ነገር የለም። አቤል እንግዲያውስ ከእኔና ከእሷ መምረጥ ይኖርብሃል። ወይ እሷን ትመርጣለህ፣ አለበዚያ የሶስት ወር እርጉዟን ፍቅረኛን ትመርጣለህ ማለት ነው። አበስኩ ገበርኩ? አዎ የሶስት ወር ነፍሰ ጡር ነኝ። ምን እየቀለድሽ ነው ወንዴ? ይሄ ቀልድ አይደለም፣ ይሄ ህይወት ነው። ሰማኛለህ? በሶስት ቀን ውስጥ ውሳኔን ታሳውቀኛለህ፣ ወይ እኔን ወይ እሷን። ይኛለህ ከቅምጡ ጋር የትም ተልከስክሶ ደሞ አፉን ሞልቶ ምህረት ጋር ነበርኩ ይልልኛል። መምረጥ ይኖርብሃል። ወይ እሷን ትመርጣለህ፣ አለበዚያ የሶስት ወር እርጉዟን ፍቅረኛን ትመርጣለህ ማለት ነው። ይህ ቀለበት የእኔ ማስታወሻ ሁሌም ጠብቅሻል፣ ሁሌም ወድሻል። እኔም በጣም ነው የምወደ። ህይወቴ ሶስት ወር እርጉዝ ነች። በጣም ደስ ይላል።
ህይወቴ የኔና አንቺን ግንኙነት አልወደደች። እሷ ትክክል ነች። ለእሷ መስጠት የነበረብን ጊዜ ለእኔ እየሰጠኸኝ ነው። አሁን ጊዜ ለእሷ መስጠት አለብን። ግን እኮ አትበለኝ። እኔ እኮ እኔ እኮ አንተ እኔ እንድትሆን አልተፈቀደም። አንተ የህይወት ብቻ ነህ። ለሚወለደውም ልጅ ስትል ሁለታችሁ ደስተኛ መሆን አለባችሁ። ወንድ ይሄ ንብረቴ ነው አይደለም። ለልጅነት ለምትሆን ሚስት አድርግላት። እኔ እኮ በቃ ምንም አትበለኝ። ምልህን ብቻ ሂድና አድርግ። ቆይ አሁን እምቢ ብልሽስ ምን ልታረጊ ነው? እምቢ ብልሽስ? እኔን እምቢ ቢል ልጁን እምቢ አይልም። እኔ ግን ፈርቻለሁ። እኔ ባለቤቷ ሳልፈራ አንቺ ትፈሪያለሽ? ደግሞ ጠብቂ ቆይ፣ አሁን እንደመጣ ቀለበት ላርግልሽ ካላለ ታያለሽ። ይሄ እኮ በጣም ከባድ ነገር ነው ጓደኛዬ። አውቃለሁ፣ ግን ምንም ማድረግ አልቻልኩ። በደንብ አስበህ መወሰን ያለብህ ጉዳይ ነው። በአንተና በህይወት መካከል እኮ ሶስተኛ ሰው ተፈጥሯል። እንደዚህ ግሪ ላይ ለመውደቅ ነው አይደል ያዙ ይልቀቆኝ ያልከው? ህይወት ያለፈው አልፏል። ስለ ቀጣይ ህይወታችን ብናስብ አይሻልም? ታገቢኛለሽ? አየሽ አይደል እኔ ያልኩት ነገር አንድም እንደማይቀር። አርግልኛው
ይቅርታ ህይወት። በዚህ አይነት እንዴት ነው ልጃችን የምናሳድገው? በጣም አዝናለሁ። ላገባሽ አልችልም። ልጁንም ራስ ያሳድጋል። እኔም በጣም ነው የማፈቅርሽ።